በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ በኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱን አምላካችንን አጋዥ አድርገን የምናደርሳችሁ የዩቲዩብ አገልግሎት መልእክታችን ነው። ለዛሬ የትዕቢትን ነገር አታስቡ በሚል ርዕስ በሮሜ ምዕራፍ 12 ላይ የተገለጸውን ቃል መነሻ አድርገን አምላካችን የሚያስተምረንን እንድንከታተላለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ቁጥር 14 ላይ እንዲህ ይላል፣ የሚያሳድዷችሁን መርቁ እንጂ አትርገሙ፣ ደስ ከሚላችሁ ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ፣ እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች ይሆናችሁ አይምሰላችሁ፣ ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ የሚል ቃል ነው። ጥቅሱ ወይም ደግሞ መልእክቱ ያለው የትዕቢትን ነገር አታስቡ የሚለው በዚሁ በሮሜ ምዕራፍ 12 ቁጥር 16 ላይ ያለው ነው። መልእክቱ እንዲህ ነው፣ ያለንበት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ የጾመውን 40 ቀንና 40 ሌሊትን እየጾምን ያን እያዘከርን እኛም እሱ የሰጠንን አርያ ተከትለን የጾሙን ሁኔታ የምናደርግበት የምናደርስበት ከአምላካችን ጋር ይቅርታን የምንጠይቅበት ጊዜ ነው። ትዕቢት በልብም በሐሳብም በስራም በንግግርም የሚገለጥ ኩራት፣ እኔ የበልጥ ማለት፣ ሌላውን መናቅ ማለት ነው። በሌላው ላይ መንጓደድ፣ ራስን አልቆ የማየት ነገር ነው። ትዕቢት በራስ ሐሳብ፣ በራስ ስራ፣ በራስ ፈቃድ፣ በራስ ማስተዋል መመካትም ነው። ትዕቢት እጅግ የከፋ መሆኑን የምንረዳው ሊቃውንቱ ጥንተ ኃጢአት ብለው የሚያስቀምጡት መሆኑን ስለምንረዳ ነው። ምክንያቱም በትዕቢት ሰይጣንና ተከታዮቹ ወድቀዋልና። ሰዎች በምን ምክንያት ትዕቢተኛ ይሆናሉ? ይህን ነው እንግዲህ በዝርዝር ነጥቦችን እያነሳን የምንነጋገረው። በነገራችን ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በምንጾመው መዋዕለ ጾም አንዱ ድል የነሳው አርዕስተ ኃጣውእ ወይም ደግሞ ከኃጢአት ስሮች አበጋዞች ከተባሉት አንዱን ድል የነሳው ይህንን ትዕቢትን ነው። የመጀመሪያው ስስት ነው። ስስትን በትዕግስት ትዕቢትን ወይም ትዕቢትን በትህትና ፍቅረ ነዋይን በጸሊአ ነዋይ ፍቅረ ነዋይን በመጥላት ነው ድል ያደረገውና ይህንን የትዕቢትን ነገር እንዳናስብ እንግዲህ እርሱ አምላካችን በምን መልኩ ድል እንዳደረገው አስተምሮናል። በጾሙ ያየነው የምንሰማው ወይም ደግሞ እሱ አምላካችን አብነት ሆኖን ፍለጋውን እንከተል ዘንድ የነገረን ያስተማረን ነው። የመጀመሪያው ታዲያ ሰዎች በምን ምክንያት ትዕቢተኛ ይሆናሉ ለሚለው ስልጣን ነው። ለሰዎች ኩራት፣ እኔ እበልጥ ማለትና መመካት፣ ሌላውንም መናቅ ምክንያት የሚሆነው ያላቸው ስልጣን ሊሆን ይችላል። ሰዎች በውርስም ይሁን በአመፅ ወይም በምርጫ ያገኙትን ስልጣን በሌላው ላይ እንዲመኩና ሌላውን እንዲንቁ ምክንያት ሊሆናቸው ይችላል። ሌሎች ጭፍራ ወይም ተርታ ሆነው የሚያዩአቸውን ሁሉ ባላቸው የሚታዩአቸውን ሁሉ ባላቸው ስልጣን ከማገልገል ይልቅ የሚያስጨንቁበት፣ ፍርድ የሚያጓድሉበት፣ ለእነርሱ የበለጠ ጥቅም ማግኛ የሚያደርጉበት፣ የሌላውን ሀብት የሚነጥቁበት፣ ክብሩን የሚደፍሩበት፣ ሕይወቱን የሚያሳጡበት፣ የሚሳለቁበት ወዘተ ከሆነ ትዕቢት ይሆናል። ብዙዎች በስልጣን ኮርቻ ላይ ሲወጡ ልሰቅልህ ስልጣን እንዳለኝ ወይም ልፈታ ስልጣን እንዳለኝ አታውቅምን? ዮሐንስ ወንጌል ምዕራፍ 19 ቁጥር 10 በሚል ፈተና ውስጥ ይወድቃሉ። የናቡቴ ርስት የተቀማው ሕይወቱም የጠፋው በባለስልጣናት ትዕቢት ነበር። ኦሪዮ ሚስቱን የተቀማው ሕይወቱንም ያጣው በስልጣኑ በተመካው ንጉሥ ነበረ። ስለዚህ ስልጣን በዚህ መልኩ የትዕቢትን ነገር እንደሚያመጣ የምናይበት ነው። ሁለተኛው ጉልበት ወይም ኃይል ነው። ሌላው የትዕቢት ምክንያት ጉልበት ወይም ኃይል ነው። ግለሰቦች ወይም ቡድኖች ባላቸው ጡንቻ ወይም የጦር ዕቃ ብዛትና ርቀት ሊመኩ ይችላሉ። ከላይ አስቀድመን ባለስልጣናት ሲታበዩ ያደርጉታል ያልናቸውን ክፉ እርምጃዎች ሁሉ በግለሰብና በሀገር በሕዝብ ላይ ሊወስዱ ይችላሉ። የጎልያድ መመካት ከነበረው 6 ክንድ ከስንዝር የሆነ ቁመት በራሱም ላይ በነበረ የናስ ቁር ሚዛኑ 5000 ሰቅል ናስ በሆነው ጥሩር በእግሮቹም ላይ በነበረ የናስ ገምባሌ በትከሻው ላይ በነበረም የናስ ጭሬ እንደ ሸማኔ መጠቅለያ በነበረም የጦሩ የቦ ሚዛኑም 600 ሰቅል ብረት በነበረ ጦሩና በፊቱ ከተሰለፈ ጋሻ ጃግሬ ሁሉ የመነጨ ነበር። ስለዚህም ዳዊትን ወደ ኔና ስጋህንም ለሰማይ ወፎችና ለምድር አራዊት እሰጣለሁ
በማለት ተናገረው። አንደኛ ሳሙኤል ምዕራፍ 17 ይህ ንግግር ጉልበትን ኃይልን በመመካት የተገለጸ ትዕቢትን ያሳያል። ሶስተኛው እውቀት ነው። ሌላው የትዕቢት ምንጭ እውቀት ወይም ስልጣኔ ነው። እውቀት ስንልም መንፈሳዊ ወይም ስጋዊ ሊሆን ይችላል። ከዚህ ዓለም አዲስ በዚህ ዓለም አዲስ የሚባል ነገር አይኖርም። ሁሉም እግዚአብሔር ፈጥሮ የሰጠውና በሰጠው ፍጥረት ውስጥ ያለ ነው። ያሉ ነገሮችን ግን ቀድሞ ማወቅ የሰዎች የጥረት ውጤት ነው። ሊቅ ወይም አዋቂ መሆን ማለት ለማወቅ የመጀመሪያ መሆን ነው። ሰዎች ፍጥረትን በተፈጠረበት ባህሪ ማወቅ፣ የየፍጥረቱን ባህሪ መመርመር፣ አንዱ ፍጥረት በተናጠል ያለውና ከሌላው ጋር በሚፈጠረው ህብር ውህደት ወዘተ ወይም ከሌላው ጋር በሚፈጠረው ህብር ውህደት ወዘተ የሚያመጣውን የተለየ ባህሪ፣ ቅርጽ፣ ጣዕም፣ ሽታ፣ ድምፅ፣ ኃይል ወዘተ ቀድሞ ማወቅ ሊቅ፣ ተመራማሪ ወዘተ የሚያስብል ነው። በጥቅሉ ሰዎች ክፉንም ደጉንም ነገር ከሌሎች ቀድሞ በማወቃቸው ግን ያልነበረን ባህሪ እንደፈጠሩ ያህል ከተሰማቸው በግኝታቸው በሌሎች ከሚቸራቸው ምስጋናና አድናቆት አልፈው በዚያም ከተመኩበት በሌሎች ላይም ከኮሩበት ሌሎቹን እንደ ደንቆሮ አድርገው ካሰቡበት ትዕቢት መሆኑ አይቀርም። ሌላው ቀርቶ ቅድስት ቤተ ክርስቲያን መንፈሳዊ እውቀትን ገብይተው የሊቃውንቱን ቃል ቃላቸው በማድረጋቸው በዚያ ደረጃ ተምረው ያልደረሱትን ሌሎችን የሚንቁ ከሆነ ትዕቢት ነው። እውቀት ብቻውን ያለ ፍቅር ከተያዘ ለትዕቢት ያጋልጣል፣ መጽሐፍም እውቀት ያስታብያል ያለ ለዚህ ነው ቅዱስ ጳውሎስ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ያለው ቃሉ ይህን ያመለክታል። አንደኛ ቆሮንቶስ ምዕራፍ 13 ሰዎች የብዙ ጥንታውያንና ዘመናዊ ቋንቋዎችን አቀላጥፈው ሊናገሩ ይችላሉ። ከዚያም አልፈው በታላቅ ተጋድሏቸው በመላእክትም ልሳን ሊናገሩ ይችላሉ። ሰዎች እጅግ በረቀቀ ምርምር በዓለም ላይ አስደናቂ ግኝቶችን የሚያመጡ ልዩ ልዩ ንጥረ ነገሮችን ሊያውቁም ይችላሉ። ሰዎች የተጨነቁባቸውን ችግሮች በቀላሉ የሚፈቱ፣ ሸክማቸውን የሚያቀሉ ልዩ ልዩ የቴክኖሎጂ ውጤቶችን ሊያገኙ ይችላሉ። በእጆቻቸው የተዋቡ፣ የረቀቁ፣ የመጠቁ፣ የተደነቁ የተግባረ እድ ስራዎችን ሊያሳዩ ይችላሉ። ውጥንቅጡ በጠፋው አገር ውስጥ፣ ድርጅት ውስጥ ተስማሚና ተቀባይነት ያለው አስተዳደራዊ ዘይቤን የሚያመጡ መሪዎች ሊኖሩ ይችላሉ ወይም ሊሆኑ ይችላሉ። ይህ ሁሉ ግን በትህትና ካልተያዘ ከንቱ ትዕቢትን ሊያስከትል ይችላል። ከዚህም አልፎ የተፈጥሮ ባህሪ አካል በሆኑ መልክና ደምግባትን፣ ድምፅን፣ ልዩ ልዩ ከባህሪ የሚመነጩ ክህሎቶችን በራስ ጥረት እንደሆኑ አድርጎ መመካትም የከፋ ትዕቢት ነው። የአንዳንዶች እውቀት ደግሞ ውሸት ነው። በስሜት፣ በተንኮል፣ በማስመሰል፣ በሰይጣናዊ ግብር፣ ለስጋ ትርፍ ማግኛነት፣ በማጭበርበር፣ በድፍረት፣ በማታለል የሚቀመሩ፣ የሚነገሩ፣ የሚጻፉ እውቀት የሚመስሉ ተረታተረቶችም አሉ። በእነዚህ ሰዎችን የሚጎዱ ከተመቻቸውና ተቀባዮቻቸው በበዙ ጊዜ ደግሞ የሚመኩባቸው ይሆናሉ። ይህ ደግሞ በትዕቢት ለተያዘው ለዚያ ሰው ወዮ የሚያስብልና ሌሎችንም የሚጎዳ የሚያባክን እውቀት ነው። ሌላው የትዕቢት ምንጭ ሀብት ንብረት ነው። ሰው ሲወለድ ወደዚህ ዓለም የመጣው ራቁቱን ነው። ከዚያ በኋላ ግን በበጎ ወይም በክፉ መንገድ ሀብትን ንብረትን ሊሰበስብ ይችላል። በደጉ መንገድ ስናየው በውርስ፣ በስራ፣ በስጦታ ወይም በሽልማት ወዘተ ሊያገኘው ይችላል። ካልሆነም በክፉ መንገድ ሰርቆ፣ ነጥቆ፣ ዘርፎ፣ አታሎ፣ በሰይጣናዊ መንገድ ወዘተ ሊያገኝ ይችላል። በበጎ መንገድ ያገኘው እግዚአብሔርን በማመስገን በሕጉም እየተመራ በታላቅ ትሕትና ሊጠቀምበት ሲገባ ሌላውን የሚሳደብበት፣ የሚንቅበት፣ ራሱን ከፍ ከፍ የሚያደርግበት፣ የሚመካበት ካደረገው ትዕቢትን ለመውለድ ምክንያት ይሆንበታል። በክፉም ያገኘው ፈርቶ ታወቀብኝ፣ ተገለጠብኝ ብሎ እየፈራ ከመያዝ አልፎ በክፋት በሰበሰበው ሀብትና ንብረት ሌላውን የሚያጣጥልበት፣ የሚያክፋፋበት ከሆነ ትዕቢት ይሆናል። አራተኛው ትዕቢትን በተመለከተ የምናየው የተፈጥሮ ጸጋ ነው። አንዳንዶች ደግሞ በራሳቸው ጥረት ባላመጡት፣ ባላስገኙት ተፈጥሯዊ ጸጋቸው ሊታበዩበት ይችላሉ። በመልክ ደምግባታቸው፣
በድምጻቸው ወዘተ የሚመኩም አይጠፉም። እንዲህ ያሉ ሰዎች በመልክ ደም ግባታቸው ሌላውን መልከ ጥፉ እንደሆነ ያሰቡ የሚመኩ ሌላውን የሚያቃልሉ ከሆነ ትዕቢት ይሆንባቸዋል። የድምጻቸው ግርማ ውበትና ማራኪነት ሌላውን ላለመስማት ጆሮአቸውን የሚያስይዛቸው ከሆነ ከነሱ ባልሆነው ጥረት በተሰጣቸው ጸጋ ተመክተዋልና እግዚአብሔርን እንደመናቅ ያስቆጥርባቸዋል። አምስተኛ ማስመሰል ነው። ከላይ ከተቀሰናቸው ምክንያቶች ደግሞ የከፋው ሀብት፣ ንብረት፣ ኃይል፣ እውቀት፣ ስልጣን ወዘተ ሳይኖረው እንዳለው ያስመሰለ በሐሰት የሚመካ ሰው መኖሩም ነው። የአይነቱ ደግሞ የከፋ የሚያስብለው በውሸት ላይ የተቀጸለ ትዕቢት መሆኑ ነው። ሰው ባለው ነገር እንኳን እንዳይታበይ ቅድስት ቤተክርስቲያን ያስተማረች፣ ከዚያ ተሻግሮ ደግሞ በማስመሰል መታበይ የሞት ሞት ነው። የትዕቢት ውጤት ሰዎች በትዕቢት የሚያገኙት ትርፍ የለም። በታበዩበት ቅጽበት በሰውም በእግዚአብሔርም ፊት በመናቅ ኪሳራ ውስጥ መግባት ይጀምራሉ። ከዚያም በሰዎችም በእግዚአብሔርም ፊት መዋረድ ይከተላቸዋል። መዋረድ ብቻም ሳይሆን መጎዳትም ይመጣል። ንስሐ ለማይገቡ ደግሞ የስጋም የነፍስም ጉዳት ያገኛቸዋል። ዲያብሎስ በትዕቢቱ በእግዚአብሔርና በመላእክት የተናቀ ሆነ። በትዕቢቱም ፈጠርኳችሁ ባላቸው በመላእክቱ ፊት በውጊያ ተሸነፈ። ከዚያም ወደ ጥልቁ በመጣል ተዋረደ፣ ተጎዳም። ፈርዖን በትዕቢት እስራኤልን ባስጨነቀ ጊዜ በራሱ ሕዝብና በእስራኤል ፊት በመቅሰፍት ተመቶ ተዋረደ። የወረደበትን መቅሰፍት ሁሉ አልፎ ዳግም በትዕቢት በጸና ጊዜ በሀገረ ኤርትራ ከነሰራዊቱ ሰጥሞ ተዋረደ፣ ተጎዳ። የጎልያድ፣ የናቡከደነጾር፣ የሄሮድስ፣ የሌሎችም የትዕቢት ሥራ በተመሳሳይ እንደጎዳቸው ከመጽሐፍ ቅዱስ እንማራለን። እግዚአብሔር ግን ሰዎች እንዲመለሱ እንዳይጠፉ ስለሚሻ ከትዕቢት እንዲርቁ ከትዕቢትም እንዲመለሱ በቅዱስ ቃሉ ይመክረናል። እግዚአብሔርን መፍራት ክፋትን ይጠላል። ትዕቢትንና እብሪትን፣ ክፉን መንገድ፣ ጠማማውንም አፍ እጠላለሁ። ምሳሌ 8 ቁጥር 13 ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመጽን የሚናገር በዓይኔ ፊት አይቀናም። መዝሙር 101 ቁጥር 7 የኃይላችሁንም ትዕቢት እሰብራለሁ፣ ሰማያችሁንም እንደ ብረት፣ ምድራችሁንም እንደ ናስ አደርጋለሁ። ዘሌዋውያን ምዕራፍ 26 ቁጥር 19 ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። ምሳሌ 16 ቁጥር 18 ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች። ምሳሌ 11 ቁጥር 2 ከሰውና ከእግዚአብሔር ጋር ከሚያጣላን ትዕቢት ተላቀን በትሕትና እንድንኖር እሱ አምላካችን በቸርነቱ ይርዳን። አሜን። እንግዲህ ለዛሬ አጠር ባለ መልኩ ትዕቢትን በተመለከተ ቸርነቱ የበዛ አምላካችን እችን ሰዓትና ደቂቃ ባርኮ ቅዱስ የሰጠን ያስተማረን ይህን ይመስላል። ከላይ እንግዲህ ባጭሩ ጠቆም እንዳደረግናችሁ በዚህ በአብይ ጾም አምላካችን ድል ከነሳቸው ሶስቱ አርዕስተ ኃጣውእ ትዕቢት ነው አንደኛው። ማቴዎስ ወንጌል ምዕራፍ 4 ቁጥር 5 ላይ ነው። እንግዲህ ትዕቢት ማለት አምላክ ሆናለሁ ማለት የበላይነትን መመኘት ነውና እንዲህ የሚል ነው ቃሉ። እዛ ላይም ከዚህ በኋላ ይላል በማቴዎስ ወንጌል ምዕራፍ 4 ላይ ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና ወደ ኢየሩሳሌም እርሱን በመቅደስ ጫፍ ላይ አቆሞ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና። እንግዲህ ዲያብሎስም ላመሉ እሱም ጥቅስ ጠቅሶ መምጣቱ ነው። መዝሙር 90 ላይ ያለውን ቃል ጠቅሶ አምላካችንን እንግዲህ እኮ መላእክቱን እኮ ስላንተ ያዝልሃል፣ እግርህንም ደግሞ በድንጋይ ከቶ አትሰናከልም እነሱ ስላሉ፣ ስለዚህ እነሱ በእጃቸው ያነሱሃል ተብሎ ተጽፏል አለው ጌታችን። ታዲያ ምን አለው? እና የእግዚአብሔር ልጅስ ከሆንክ ወደ ታች ራስን ወርውር ብሎ ተዳፍሮ ጠየቀው አምላካችንን። ጌታችንም በጥቅስ አይደል የመጣበት ጌታ አምላክን አትፈታተነው ተብሎ ደግሞ ተጽፏል አለው። ኦሪት ዘዳግም ምዕራፍ 6 ያለውን ቃል ጠቅሶ በማሳህ እንደፈተናችሁት አምላካችሁ እግዚአብሔርን አትፈታተኑት ብሎ ያንን ጠቅሶ አምላካችን መለሰለት ማለት ነው። እንግዲህ ያው መቼስ እዚህ ላይ ስናነበው ወሰደው ይላል፣ ወደ ቅድስት ከተማ ወሰደው ሲል አምላካችን በዲያብሎስ የሚታዘዝ ወይም ዲያብሎስ እንደ ልቡ የሚያደርገው አይደለም። የመጣበት ዓላማ ለአብነት አርያ ሊሆነን፣ እንዲህ ፈተና ቢመጣባችሁ በዚህ መልኩ እርቱት፣ በዚህ መልኩ አሸንፉት፣ በዚህ መልኩ ድል ንሱት ሊለን፣ ሊያስተምረን አምላክነቱን ደብቆ አምላክነቱን ሰውሮበት ነበርና በዚህ መልኩ ነበር እሱም የተናገረው። ወሰደው ሲል ግን ፈቃዱን አውቆለት
መሄዱን ለማጠየቅ ነው። ቀድሞም ጌታችን በገዳም ረቶት ነበርና ያው እንግዲህ የመጀመሪያው በስስት ነበርና በዛ ረቶት ስለነበረ አይዛ በረሃ ሆኖብኝ ነው እንጂ ካህናትን ድል ነስቼበት በማላውቅ በገዳም ሆኖብኝ ነው እንጂ ካህናትን ድል በምነሳበት በቤተ መቅደስ ቢሆን መች ድል ይነሳይ ነበር ስላለ ይህን ፈቃዱን አይቶና አውቆለት ስለሄደ ነው ወሰደው የተባለውና በዚህ መልኩ በአምሳለ ሊቀ ካህናት አምሞ ጠምጥሞ መነሳነስ ይዞ ታይቶት የነበረውን ፈታኝ እንዳቢሎስን አምላካችን ድል እንዳደረገው በዚህ በጾሙ ከምንማራቸው ትምህርቶች አንዱ ነው። ስለዚህ ትዕቢት በጣም በሆነ ታላቅ የሆነ ኃጢአትና አምላክ ሆናለው እስከ ማለት የበላይነትን ብቻ መመኘትን በውስጡ ያዘለ እንደሆነና አምላካችን እንዴት እንዳሸነፈው በትህትና እንዴት አድርጎ ድል እንደነሳውም በዚሁ በሶስቱ አርስታ ጣው በሚነገሩበት በሚሰበኩበት በአብይ ጾም የሚነገር የሚሰበክ ትምህርት ነው። እንግዲህ አምላካችን የትዕቢትን ነገር እንዳናስብ ከሱ ትህትናን ተምረን የሱ ትህትና እንዲህ በቃላት የሚገለጽ አይደለምና መስቀል ላይ መዋሉ እግር ማጠቡ ስንቱን ነገር እንጠቅሳለንና ያን ሁሉ ማድረጉ አምላካችን የትህትናን ስራ ማሳየቱ እኛ እሱን ፍለጋውን እንከተል ዘንድ ነውና በዚያ እሱ በሄደበት መንገድ ኑሩበት በዚህ መንገድ ሄዳችሁ ዋጋ በረከት አገኙበት ብሎ እሱ አብነት ሆኖ ሲጾምም ጾሞ ሲጸልይ ጸልዮ ሲሰግዱ ሲል ሰግዶ ያደረገውን ነገር ሁሉ አይተን ህይወት በረከት ይሆነን ዘንድ አምላካችን በቸርነቱ በትዕግስት በትህትና በፍቅር በመተሳሰብ እሱ አምላካችንን በመጥራት በመፍራት የምንኖርበትን ህይወት እንዲያላብሰን የፍቅር አምላክ ቸሩ መድኃኔዓለም ፈቃዱ ይሁንልን። አሁንም ሀገራችን ኢትዮጵያ ውስጥ የምናያቸው ብዙ የትዕቢት ስራዎች አሉ፣ በተለያየ ሁኔታ የምናያቸው። እነዚህ ሁሉ እሱ አምላካችን ባወቀ በይቅርታው ብዛት እንዲያስወግድልን፣ ደጉን መልካሙን ጊዜ እንዲያቀርብልን፣ ልባችንም ሀሳባችንም ወደ እሱ እየተመለከተ ምሕረትና ይቅርታውን መጥራት መማፀን ደጅ መጥናት እንዳለብን የሚያሳስብ ነው። አምላካችን አሁን በቸርነቱ ደጉን ጊዜ ያምጣልን ያቀርብልን የቀጠሮ ሰዎች ይበልን። በቀጣዩ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጽንሰት ጋር በተያያዘ መጋቢት 29ን እንዴት አድርገን እንደምናስብ አንድ መርሐ ግብር ይዘንላችሁ እንመለሳለን። የቀጠሮ ሰዎች ይበልን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ይህችን ዕለት በቸርነቱ እንድናያት የፈቀደልን አምላካችን አሁንም እድሜውን አበድሮ የቀጠሮ ሰዎች ብሎ ደግሞ በዚያም የምናገኘውን ትምህርት እሱ በልባችን ጽላት እንዲጽፍልን ፈቃዱ ይሁንልን። ይቆየን። መጨረሻችንን በቸርነቱ ያሳምርልን። አሜን።